out. How does it do much out? Out of what? It's a very million Nigeria. There's a common Nazella. Where is Asta Gusavucha? Yemanich. Where is the attempt to Azigas? Attempt to. Shimon. Are you standing on that? Standing on that? Baka gırgırın akumun astayın yundan tutu. Ese anda zimmita. Yesus yadına. Si Yesus yadına alın. Yesus yadına. Balut iste. Yesus yadına. Balut iste. Yesus yadına. Balut iste. Yesus yadına. Balla çubat kumla. Edil satallo wede lela salote kemehede befit kedim malat yemetallachu 17 setoch besemnetachu ust medalet yallachu wotatoch besimut bich medalet yelallachu betalay besimut yodek holat set agelgawochim hallachu holat set agelgawoch yallachu lemin inegeral indezayet neger ketebale betam inegeral እንደዚህ በትግስት የሚናገር ትውልድ ሳይሆን ሳይታገስ እግዚአብሔር ይገላል ብለው የሚገሉ ይነሳል። ብራ እንደ አይነት በትግስት የሚያወራ ትውልድ አይደለም የሚመጣው። አይን ጨፈን እጅ ይውረድ ወደ ታች። እጃችሁን አንሳ እነዚህ መልእክት የመጣላችሁ ሴቶች ሌሎች አውሩ ወንዶች ብዙዎች አላችሁ የእግዚአብሔር እጅ ከዚህ ጥግስ ከጥግ እየሄደ ነው። በዚህ ጉባኤ ውስጥ አንዳንዶች ሽባ ሆኖ ረሳ ሆኖ እንዳይወርቁ የአምላክ በእግዚአብሔር ፊት ቆሜያለሁ። ያየነ መድረክ አይደለም የእግዚአብሔር እጅ እኔ ብያለሁ። በእኔ መንፈስ ላይ የተቀመጠውን አስተላልፌያለሁ። የእግዚአብሔር እጅ እኔ እንደሌለው ቆጥሮ በኃጢአት ወንዝ የሚዋኙትን አሁን እነካቸዋለሁ ይላል። አላውቅም እጃ ከኖቻችሁ ጨፍኑ። እናንተ በስሙት የሰከራችሁ በሰውነታችሁ መድኃኒት እያስወጋችሁ እድል ልስጣችሁና እጃችሁን ታሳያላችሁ። ከሞት ለማምለጥ የእግዚአብሔር እጅ በዚህ ጉባኤ ውስጥ ስላየ አይን ይጨፍን። እጃችሁን ታሳያኛላችሁ። ደስ ካለ አሳይት የራስ ጉዳይ የምትለመንበት ዘመን አይደለም። እጅ ታሳያለሽ እጅ ታሳያለሽ አላየው ማስተራጋጆች እስከ መጨረሻ ቋላ አንዳንዶች ይሉ እጃችሁን ታሳያላችሁ። እግዚአብሔር
በሲ ኮንፈረንስ ይላል ብዙዎች ላይ የለውጥና የነውጥ አጀንዳ ስለተከፈተ ይላል በሞት የምትቀጡ ብዙዎች አላችሁ አላውቅም እህ መጨረሻ ስለሆነ አማሙ ቀን አንሸኛችሁ አማሙ ቀናችሁ አንሸኛችሁ እጃችሁን ታሳኛላችሁ ችግር የለም ሰውና ትፍራሳው ዛሬ ታይቶ ነገ ይጠፋል አላየውም እጃችሁ አላየውም አጠገብ ያለውም ሰው እጁን ያሳይችልን ስለማይታይ ተባረክ ኦኬ ተባረክ ሌሎች አኖቻችሁን ጨፍኑ እያየው ነኝ አንድ ሰው ነው ሌላ ሰው ያሳየ የለም አሻቻለው ዘመጨረሻ እግዚአብሔር ይባርክ ሁለት እጅ ነው የእግዚአብሔር እጅ አለ ለሹለት ቆረ ለሁለት ብቻ ጥል ያልፋሉ ችግር የለም ግን ዝም ብሉ እጁ ያልፋል አቻል ሳውሉ ዝም ይበልና የእግዚአብሔር እጅ ስለሚያልፍ ራሱ ይስራውን ይስራ አጠገባችሁ ላይ ድንገት የሚወርቁ ሰዎች አሉ አሁን እኔ የእግዚአብሔር እጅ ብዬ ተውሃል የእግዚአብሔር እጅ ብዬ ተውሃል ወታ ትገስቀጥክ በጨለማም የቆማችሁ ባትንቀሳቀሱ ይሻላል አንተ ሁሉ ሰው ዝም ይበል ተዘጋጅቶ ዝም ይበል የእግዚአብሔር እጅ ለካቸዋል ና ተብሎ የወጣ ምቁም ግድል ኦኬ ዝም በሉ እኔ የእግዚአብሔር እጅ ያልኩ የእግዚአብሔር እጅ ከተገስ ከተግ ያልፋል አንዳንዶች ሁለት እግራቸው መቆም አይችልም ከቆሙበት ራሳቸው ሲቶ ይወርቃል አንዳንዶች ልባቸውን አጠንክሮ የቆሙም ድንገት ድንገት በላቸው ላይ ክብደት ያለው የእግዚአብሔር ጣት ይወርዳል አሜን ና ተብለ እጃ ሳይተብለ እንቢ ያልክ ሰው እግዚአብሔር እጅ እዛ ባለበት አጥሩ ጋር ካልደረሰ ታያል እኔ የእግዚአብሔር እጅ ነኝ እጁ ያለፈ ነው እንዴት ስራ አላውቅም ይወርቃል ብዙ ሰዎች በጅጉባ ውስጥ ይወርቃል ብዙ ሰዎች ምልክት እንደሆነ ና ተብለ እምቢ ብለሃል አይደለም እግዚአብሔር ሆይ እጃ ሳይ ተብሎ እምቢ ባሉ ዝሙት በሰሩ ሰዎች ላይ አሁን በዚህ ሰዓት የእግዚአብሔር እጅ መቆም እንዳይችሉ አሁን የእግዚአብሔር እጅ እንዲያልፍ የጌታ መንፈስ ሆይ እለምናለሁ እለምናለሁ ምልክት እንደሆን ይወርቃሉ ዝም በሉ ሶስት ጊዜ የእግዚአብሔር እጅ ላለው የእግዚአብሔር እጅ የእግዚአብሔር እጅ የእግዚአብሔር እጅ ታውሉ ፍሚዱ ሰርቁ ብቻ ሳይ ኦኬ ኦኬ እሺ ዝም በሉ ቡዛታል ዝም በሉ አኖቻችን ጨፍ የሚያይም ይግደልም የእግዚአብሔር እጅ አልፋል ሙጣ ተብሎም ቢብሏል የእግዚአብሔር እጅ ዝም በሉ የእግዚአብሔር እጅ አልፋል እዛ ማለ ከባቢ አስተው አስተው ሰው አስተኝ እጅ አሳይ ተብሏል ዝሙት የሰሩ ሰዎች ናቸው እዛው አታምጡት የእግዚአብሔር እጅ Come on, Jesus. የምታይ ትውልድ እግዚአብሔር በአይን ላይ እንዳይመጣ ብትጠነቀቅ ይሻላል። ይሄ የእግዚአብሔር ታጥር እጅ ነው ማየው እዩ አይደለም እኔ እጅ ነው ማዝ ያዘዝኩት። የእግዚአብሔር እጅ ሆይ በዚህ ጉባኤ ውስጥ ይለፍ። አሁን ድንገት ድብ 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 ይልሃል በዚህ ጉባኤ ውስጥ የመጨረሻ ጊዜ የእግዚአብሔር እጅ ያልፋል። ድንገት ልባቸው እያለ ያሉ ሰዎች አሉ። መቆም አይችሉም የእግዚአብሔር እጅ የእግዚአብሔር እጅ የእግዚአብሔር እጅ የእግዚአብሔር እጅ
ድንገት ይወርቃል ይወደቁ ያሉት ነን ይወደቁ ያሉት ይወደቁ ያሉት ነን ታንክ ዩ ኢየሱስ እጅ አይ አለ ብዙዎች ላይ እጅ መጥቷል እጅ ሲያርፋል የብዙዎቻቸው እግር መቆማቃት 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 እጅ ባሳየውና እንትም እግዚአብሔር አልፋል መውጣት አትችሉ እንደምትሰማችሁ የመጨረሻ ድል እጃችሁን ታሳላችሁ እዛ መሃል የወደቁትን ታወጣላችሁ በኋላ እጃችሁን ታሳላችሁ እንደ አይነት አጥያት ከሶኛ በጣም ተቸግር ያለው መጥቶ ብድግ አጉጃችሁ ሰውን የማትፈሩ ብቻ ለመጀመሪያ ለመጨረሻ እያየውን ብድግ አርፍ በዝጉባውስ ብዙ ሰዎች ሰውን የምትፈሩ ተው ብድግ አርጉ ጆቻችሁ ቆይ ነገ ቆይ ሞታል ሰው ሰውን እንደትፈራ ለብራዘ ኢተቦይ ነገላንቺ ሰው ዋስትና ይሆናል እየ የምትፈሩ ያንቺ ጓደኛ ነገ ዋስትና ትሆናለች ያወጣችሁ ተባረኩ ያያየውን ሌሎች ላይ የእግዚአብሔር እጅ ነው የሚመጣው ራሱ ያያየውን ብዙ ሰዎች አላችሁ በእግዚአብሔር ቤት ስለማትቀጥሉ እርግጠኛው እኔ ነው ነገ ስለማትቀጥሉ እጃችሁን አሳዩ ብያችኋል ያሳያችሁ ያላችሁ ያያየውን እግዚአብሔር ይባርካችሁ ተባረክ ብድግ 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 ብድጋል ብድግ ብድግ ታንኪው ተባረኩ ብድጋል እኔን ከሶኛል ዝሙት ያስቸገረኝ እግዚአብሔር ይስበር ከኔ የምትሉ ይሄ መንፈስ ይሰበራል የእግዚአብሔር የኃይል መንፈስ በላችሁ ላይ ይሆናል ብድጋል ሰውን አልፈራም የምትሉ ተባረኩ ጎበዝ እግዚአብሔር ያክብር ተባረክ ተባረክ አታውርዱ ፈሪዎች አታውርዱ ብያችኋለሁ በቃ የእግዚአብሔር እጅ እናንተ ነገ በዚህ ሳምንት ትቀጣላችሁ እኔ ያውላችሁ የእግዚአብሔር ሰው ሆኜ በእግዚአብሔር ፊት ቆሜ ነው የምነግራችሁ አልፋለሁ የሚያስለምን ትውልድ አስብል ያውጣችሁ ብድግ አድርጉና አውጡ እግዚአብሔር ይባርካችሁ ሌሎች አታውጡ እግዚአብሔር እንዳይገልህ እግዚአብሔር የለም ብለህ ነው በአሁኑ እግዚአብሔር ስለሌለህ ነው እግዚአብሔር ስለላለነውን እጃችሁን አሳው ተብላችሁ የምታስለምኑ እግዚአብሔር ስለላለነውን በቃ እግዚአብሔር እንደዚህ ይላል በእናንተ ላይ የመጨረሻ ደወል ነው ትታረቃላችሁ አትታረቁም ይላችኋል ብዙም ጊዜ ነግራችኋል እምቢ ብላችኋል የመጨረሻ ደወል ነው እግዚአብሔር የመጨረሻ ድምፅ ነው የምታመልጡበትና የምትጠፉበት የመጨረሻ እድል ነው ይላል ኦኬ እያየው ተባረክ ተባረክ ብድግ አርጉ ብድግ ብድግ አርጉ ሰውን የማትፈሩ ሴቶች ወንዶች ብድግ አርጉ እግዚአብሔር ያክብራችሁ በእውነት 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 እግዚአብሔር ይባርካችሁ በእውነት እግዚአብሔር ስለናንተ ነገ የተዘጋጀውን አደጋ ሰብሮ በሕይወት ያኖራችሁ ታያላችሁ በእውነት በእግዚአብሔር ስም እንትን ብትነግራቸዋል እግዚአብሔር ከፊታችሁ ያለውን አደጋ አነሳለሁ ዛሬ ምሽት ያውላችሁ አልሳካ ያለ ሁሉ እናንተ እንድሳካ የኃጢአትን ገመድ ከእናንተ ቆርጣለሁ ይል እስሙት ዳግም አይከሳችሁ ብድግ አርጉ ያላወጣችሁ ያወጣችሁ አትፍሩ ብያቸዋል ያላወጣችሁ እዛ ጋ ያላችሁ እንኳን በዚህ ሰዓት በዚህ ሰዓት ዛሬ አልጋ ቤት ለማደር ከሴት ጓደኛ ጋር መተ በኪሲ ኮንዶም ይዛል እሳል ከሷ ጋር አንድ ላይ ቆመሃል ያ በኪስ ውስጥ ኮንዶም አለ ዛሬ አልጋ ክላስ ይዛችሁ የበርጎ ቁልፍ በኪስ ያለ በኪስ ያለ የበርጎ ቁልፍና ኮንዶም በኪስ ያለ ማል አካባቢ መጨረሻ ላይ ቆመሃል የበርጎ ቁልፍና ኮንዶም በኪስ ያለ መጨረሻ አካባቢ ቆማል አያያያያያ ዛሬ ወጣ ከርክላል
ዝሙት ለማረክ ተከታተራችሁ ነው ከየት ሀገር ትምጥነና አላውቅም ከየት ሀገር የመጣ ሰው አላውቅም እጅ ታሳያለ አጠገብ ቆማለች ካንተ ጋር አልጋ ያዘች ሴት አንድ ላይ ለወጣችሁ እዛ መጨረሻ ላይ ነህ በኪስ ያለውን አውጥቼ እንዳልጥል በሰው ውስጥ ነህ ትላለህ አትጣል ግድ የለም ያወጣችሁ ለእናንተ ጸልያለሁ አውጡ እዛ መጨረሻ ያለ ሰው ካወጣ እጅ ያሳይ ይሄ ሰው ኦሮብለት ኦሮብለት አንተ ከዚህ ሀገር ወጥተህ ሌላ ሀገር ለሄደ ለመምጣት ሀሳብ አለ ኦሮብለት ድንገት የሚደርስ አደጋ እጅና የእጅና የእግሬ አጥንት ከዶክተር አቅም በላይ በሆነ አደጋ ይመታል በኦሮብለት ለሰባት ሰዓት እሮብ ጉዳይ ላይ በእሮብ ዕለት በመንገድ ላይ በመኪና አደጋ አትሞትም ግን የእግርና የእጅ አጥንት ከሐኪም ቁጥጥር ውጭ በሆነ አደጋ ይመታል ምልክቱን ያዝ እግዚአብሔር ይላል አይ ዶንት ኖው ብራዘር እኔ ከጥፋ አላመጣም ይህን ድምፅ የመጨረሻ ጊዜ ታሳይናለህ እጅ ብድግ ታደርጋለህ እግዚአብሔር ከዚህ አደጋ አድናለሁ ይላል ካወጣ አጠገብ ያለው ሰው ያጨብጭብ ባለበት ነው የምጸልልህ በኪስ ኮንዶም አለ ታሰኛለህ ባጠገብ ያለው ሰው ያጨብጭብ እዛ መጨረሻ ያለው ኢየሱስ ክርስቶስ ጌታ ኢየሱስ ጌታ ነው አንድ ሰው እዚህ ጉባኤ አሜን ይበል እባክህ አሜን ይሰማ አሜን ይበል አሜን ይጎደረ ነገር ይድመና አሜን ወሰን የበሻከነ አሜን ወዮ እግዚአብሔር እንደሲለ ትውልድን የሚወጣ አውሬ በከተማ ላይ ወጥቷልና ትውልዶ ያምልጥ ትውልዶ ያምልጥ ከራማት ፈጠን በልል አንተ ሰው ፈልገሃል ፈጠን በልል ኢየሱስ ያድናል ኢየሱስ ያድናል አሜን እዛ መጨረሻ ያወጣ ሰው ወደ እኔ ብትመጣ በጣም ነው የሚፈልግን እግዚአብሔር ባንተ ላይ ትልቅ አጀንዳ አለኝ ምድርቱን አሳልፈ የሚሰጥ ሰው ነው ይላል አካቹ እዛ አካባቢ ያለ ሰው ይዞልኝ ይምጣ ናልን በሩጫ እዛ መጨረሻ የአሁኑ ሰው ብመጣልኝ ለየት ያለ እሱን የፈለግኩበት ምስጢር አለ ቢመጣልኝ ፍቃደኛ ኮንክ እግዚአብሔር ዓለምን ኢትዮጵያን አሳልፈ የሚሰጥ ሰው ነ ኦሮምነት ድንገት አጥንቲ አይሰበርም ኢየሱስ ያድናል ሁሉን ኢየሱስ ያድናል እና የጸለኩ ይምጣ ባክ ወደዚህ እዛ ያለ አስተናጋጅም አጠገብ ያለውም ሰው ወደዚህ ይምራ ወንድሜ ና ሳውራ ትፍራ አደባባይ ላይ እንደወጣ አደባባይ ላይ ክብር ይወጣል አደባባይ ላይ ክብር ይወጣል ኢየሱስ ማን ነው ያወጣችሁ ሌላ ጸሎት ሰዓት እናሄድ አውጡ ላሳዩልኝ የመጨረሻ ጊዜ በዚህ ከተማ ከዚህ ኮንፈረንስ በኋላ በዚህ ጉባኤ ውስጥ እግዚአብሔር እየተናገረኝ ስሙ ታጥያት በጣም ከባችሁ ሌላ ወጣት መልእክቱ ለኔ አይደለም እኔ ከሴት ጋር አልመጣም እያልክ ነህ
suri sitikayir sahtak dinget bakisi kallav kondom garno yadadak bante bu suri kis meçem aydafa dinget yallav Ebaşa. Sağırın Luisel. Anlı Ekziyaber cibası kubabısı yalf. Hunnu sahilun içef. Ekziyaberin yemmi ferası. Baka ahur bazı kubabısı Ziyaber içi alfan. Tıknağım. Yep. Tıfan. እግዚአብሔር ልክ ከንድ ከዚህ ወንድም ማለት አደጋ እንዲያድናችሁ ብራዘር ላንተ ሌላ መልእክት አንድ ላይ አሁን ካደራችሁ ከተከታተላችሁ ሴት ጋር ካደራችሁ እ አደጋ ባንተ ላይ ይፈጸማል አንተም ሌላ ቦታ እሷም ሌላ ቦታ ክላሱ ባዶ ይደር አማን ይባላል አሜን አንተ ቆይ ሌላ ምንም ማለት ባዶ ይደር አሜን ባዶ ይደር አሜን ባዶ ይደር አሜን
ህይወት ከመትከስር 40 ብር 50 ብር ብትከስር ይሻላል የኔ ብራዘር። በጌታ በኢየሱስ ክርስቶስም ከነዚህ ሰዎች ላይ የዝሙት ኃጢአት በስሚ ሱልጣን የተሰበረ ይሁን። አይሰማም የተሰበረ ይሁን። ያ የተሰበረ ከሲ ከይሁድ ከጥቅምት 25 ቀን በኋላ ነገ ከሳስ ጥቅምት 26 ጀምሮ አዲስ መንፈስ አዲስ ክብር እንዲያገኛቸው በዚህ መንፈስ እንዳይከሰቱ ከወንዶችና ከሴቶች ውስጥ እስሜት የሚፈጥር አደገኛ ሆነ የመናፍስት አሳ ያጣት ከመድ ከላቸው አሁን ይውደቅ። አሜን ይውደቅ። አሜን ይውደቅ። አሜን ይውደቅ። አሜን ይውደቅ። አሜን ይውደቅ። እግዚአብሔር እንደዚህላችሁ ንስያ ግቡና እናንተ አሁን ይያወጣችሁ አሁን በኔ ፊት ገፍታችሁ ተፈውሳችኋል። ከዚህ ቀን በኋላ ጀምራችሁ ለሃል አምራችሁን መንፈሳችሁ ለኔ ስጡ። ባጢያት ከመድ አትታሰሩላችኋል። ደፍታችሁ የቆመ አደጋ የተመታ ይሁን። አሜን። እግዚአብሔር ነጻ አውጥቷችኋል። አሜን። አሜን። አሜን ነው። አሜን ነው። አሜን። ኦሳይ ባጋ ደቃንደ ኦሳይ ኦሳይ ዲዮሬታ ያ አራ ኮካረ በደላረ ወያረ ወላኮባ ቶጦሳ ከተንዳካ ዳካ ኦሳይ ማሻራ ቶራራ ቱርቃየረ ገለና ያገስ ኦሳይ ታገለና ያገስ እኔ በሲ ነው ከተማ ውስጥ አሁን በሲ ሰዓት ከጎላስኬ ዋዱ ዩኒቨርሲቲ ድረስ ዱዱዱ የሚል ነጭ ልብስ የለበሰ የእግዚአብሔር መልአክ ያለው መልአክ ይዞ ይነፋ ያታት ግዞ በቃ ዱዱዱ የርኩሳን ዘመን በቃ ዱዱ የውሻ ዘመን በቃ ዱዱ የማስመሰል ዘመን በቃ ዱዱ ቱልን ሆይ በቃ ዱ ወጣቶይ በቃ ዱ የሰራኝ ዘመን በቃ ዱ በመሪዎች ጆሮ ዱ በአገር መሪዎች ጆሮ ፓስተሮች ጆሮ ዱ ወገራውያን በነቢያት ጆሮ ዱ ያውጃል የእግዚአብሔር ድምፅ እዩ አይደለም ብራዘር እንዳትሳሳት እግዚአብሔር የለም ብትል ከዚህ ስትወጣ በመንገድ ቆመው እግዚአብሔር ይገላል ይህ ልምድ ነው በእኛ ላይ የልምድ መንፈስ ስላለ ማሳ ኦሳይ ላንቺ ሊወልድ ታይቲ እኮ ኦሳይ የጋዛፍ ካንቲኔ ታሊቀን ከስል ይህን ተናገር ጋናደስ በእኔ ሀርያት ኦሳይ አሲጣይ የመሰለው ኦዲሶይ ሀርያ ኦዲስ አጋታ ቢከ አሳቢያይ ሲንታ መሻቢያይ ቢከ ያ ሀርያ አሳይ ሰጥ ኦሳይ ዛፍያው ከበዲ ነይቲ እኮ ኦሳይ ቢታ አሳይ ሰነዱስ ኦሳ ኬታ ዚያ ኦሳ ኬታ ብራራ ጮም ምን አይነት ወጋለ ላይ ውተና ሳያጋ ፐሽንታ ኦሳይ ዱጋ ወድኒ ኦሳይ ዱጋ ወድኒ ቱማን ወርዶ ሻከና አይሲ ዋሲያ ኮታሪካ ከተማ እንደ አቤተ ክርስቲያና በዱማ ዱማ አትብያፈ ዱማ ዱማ ቤት ከተለያየ የቤተ እምነት የመጣችሁ የቤተ ክርስቲያን መራች ስሙ እግዚአብሔር በዚህ ከተማ እኔ በእውነትና በመንፈስ እመለካለሁ። አሜን። በእውነትና በመንፈስ እመለካለሁ። ማስመሰል በኔ ቤት በቃ። አሜን። ዝሙት በኔ ቤት በቃ። አሜን። ኃጢአት በኔ ቤት በቃ። አሜን። ዘረኝነት በኔ ቤት በቃ። አሜን። አመፀኛ ትውልድ ለዘረኝነት ለኃጢአት የማይገዛ ብድግ ይልሃል። አሜን ባለ በቃ ጂሱስ። አሜን። ከተማን ከተማው ወቀረት ያይ ጦርማ ወክዲ አዋጅ ጦሳ ኪታን ቻቤስ አይ እንተረተ ለሽታ ታያንም በይደስ እንተፈ አተረ ሽታ ጤሎኔ ቡነስ
Takela ayba turun ba hikore tosay. Takela tan gidana tumi do laita. Takela tan gidana wuki do laita. Takela tan gidana shampoori do laita. Takela tan gidana macha di shiharara turu laita. Takela tan gidana hezu oydu machara kundi o laita. Takela tan gidana kondo mea kisengi oza keta yo laita. Paketan gidana dosa yagis. Dosa keta mijo moisiyasi diko wasara abe.
መቆም አሁን አትችልም አንተ ብቻ በጌታ በኢየሱስ ክርስቶስም ይሄ ሰው በዚህ ምድር ኃያል ሰው እንደሆን የእግዚአብሔር ክብር በላዩ ላይ ይሁን አሜን ልቀቁት ዮሐንስ ነው ወደሱ ኢየሱስ ነው ሃሌሉያ ሃሌሉያ አሜን ሃሌሉያ አሜን እንሳ ያዙን አሁን በጌታ በኢየሱስም ኃያል እንደሆን ካፉ የሞጣ ጦር ነው ማለት ጫጣና ደሳጋ ሐረማለት ዲዩ ቸርቻ ገለ ጎደሪያ ከጎ ጎደሪያ ማለት ካፉ የሞጣ ይወጋ አሁን ለራስን ችለ እንድትቆም በኢየሱስ ክርስቶስም አዝሻ ልቀቁት እንዴት ነው አሁን ችግር የለም ኢየሱስ ጌታ እሱንም አቁም ይያዙን እሱ አቁም ተሱን በራም ይዛቹ አቁም ከቤት ስመጣ አይደለም የሚያክሰው አለ ስሙ ማን አድማሱ አፉሽ አናስ ሞስ ዱዴ ካሰሰፒድ አሰሎ ደንዴ አናስ ሞስ ሽሉ እረጉድ ማማ ዱዳ አደረገው የጥፋ ልጅ ነው እንዳትበላ ብራዘ እጁ ይያለፈ ነው አማ እጁ ነው ይያለፈ ነው አናስሞስ አናስሞስ አሁን አፉን ይከፈት አቤት ብሎ እንዲያወራ አፉን ይከፈት አዝሻለሁ ተከፈት አንተ ተከፈት አናስሞስ አናስሞስ ሄሎ አቤት አሁን እዚ መድረስ ይመጣል አሁን መናገር ይችላል አሁን እዚ ወደዚ ደማ እሬልች እኔ ነብይ መሾም መጃር አልችልም ግን ቅባቱን መጸለይ ይችላል ነው ከኛ የተሻለ ምላሱ ላይ ዘይት ያለ አሜን ደረቅ አጥንት ትውልድ ደረቅ አጥንት የሚያበላ ሳይሆን ቁርጭ ጮማ የሚያበላ ነብይ ነው ወለዚህ ይስ በጌታ በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ የእግዚአብሔር መንፈስ በላዩ ላይ አዝሻለሁ አሜን አሜን እሱና ቆሙልኝ እስቲ ብላስ ከይቦራ በደንብ ያዙና ቆሙ ወለስ ይዛችሁ ብሪጋር ባግዙት ዶ ያሱና ወጥቶስ ሽባ የሚያደርገው እኔ አይደለም እጁ ነው ኑ ተብለውም ቢብለው እጁ አልፍ ዲያዱ
እዛ ያሉ የወደቁ ሰው የወደቀ ሰው አለ እንዳረገት የወደቀ ሰው አለ ስሚ ማን ነው? ሄሎ ይሄ ማን ነው? ይሄ ሰው ሚያ አብርሃም አብርሃም በጌታ በኢየሱስ ክርስቶስም አሁን መናገር እንድችል የአብርሃምን ምላስ አዝዣል። ምላስ ተከፈተ አሁን በኢየሱስ ነው። አብርሃም አቤት። መቆም እንድችል በኢየሱስም አብርሃምን አዝዣለሁ። አንተ ግን ታዘዝና ቁም። ልቀቁት። ዘለና ውረድ። ዘለው አቁም። ኪሱን ባይብል ያዙ ልጅ። በቃ ሂድ። አቁሙት። እነዚህ ሰዎች ካልጸለኩላቸው እንደሚያድሩ የእግዚአብሔር መንፈስ ይናገር። አውጡ። ሰውነታቸው ፓራላይዝ ነው ይሆን። ያዙት። ወደዚህ መልሱ። አየ ወደዚህ ማየት ይችላል። ተመልከት እስቲ። ክፈት አይነ ስ ክፈት እስቲ። ማየት ትችላለህ? ሄሎ መናገር ትችላለህ? ማን ነው ይህን ሰው የሚያ አማራ አማራ አማሩ ኦኬ አማራ እሺ ኦሮሞም ይሁን ችግር የለም አፉ ዲዳ ነው አይኑ ውር ነው በፊት እጁ ነካ የማን እጅ ነው ነካው አማራ ወደዚህ ውስጥ ምን ይታያል? አንተ ጆሮ እንድትሰማ በኢየሱስ ማዝዣ ጆሮ አማራ አፉ እንዲያወራ በኢየሱስ ክርስቶስም አዝዣለሁ። አታፍ አታፍ ሂድ፣ ተከፈት ለኢየሱስ ክርስቶስ። ክብር ክብር። ምላሶ ምላስ ሄሎ ሄሎ። ምን ይታያል? አማራ አማራ አክበር ምን ይታያል? ማየት ትችላለህ? ምን ይታያል? አውራ ምንም አይታይ ምንም አይታይ። አይኔ ከበል ስትመጣ ያያ ያያ ነው። አውያ ብራም አውራ አውያ ያ አሁን ትችላለህ ማየት? አው ይችላል። እዩስ ምንድነው የምታየው? እዩ ምንድነው የምታየው? እዩ ብራም አየ አው አየ አያው ኢየሱስ ያድናል። ሃሌሉያ! ዘለና ወደ እስቲ ከዚህ ታምና ፍናቁም ይሱናቁም። አማራ እግዚአብሔር ካንተ ጋር አለ። እግዚአብሔር የወንጌል ሰባኪ ትሆናል። አንተ ነው ገሳይ ቃምስ ተወሳኝ ነው ዝና ደርሰናል። ሃሌሉያ! ግዴ አባ በቃ ምን ተወሳኝ ኢትዮጵያ ነው ሰክሰን ያዙት እስቲ ደስ አባዬ ማነው ይሄን ሰው የሚያቅ? አበበ አበበ አይኑን ማነው ውሪ ያደረገው? አበበ ማነው ውሪ ያደረገው? ከእግዚአብሔር ጋር ትቀላለዳለህ ብራዘር ብራዘር። ተወሳይ ነው ቃጥ ያሳበስሳ ሳይለንት ወጥቆ አያባሰ የዚህ ሰው አጥንት በዚህ እንደዚህ ነው በፊት ነው ወይ? እሺ ስሙ ማን ነው? አበበ አበበ ጆሮ እንዲሰማ አሁን አስሻል። ጆሮ ብቻ እንዲሰማ ጆሮና አፍ ብቻ እንዲያወራ
እንዲሰማ አዝሻለሁ። አንተ ጆሮ ስማ፣ ጆሮ ስማ፣ አፍ ወይ አውራ። አፍና ጆሮ ብቻ አዝሻለሁ። አፍና ጆሮ አውራ። ማለ አበበ አቤት እንዴት ነው? ከአሳ ሆድ ኦፍራሶን አርጎ አተናግቷል። አንተ የተዋጥክ ሰው ታውጣህ። እግዚአብሔር ግን ከሆነ እንዲህ ከሽፋን ነገር እሱን ፔርዲ አንተና ጋራ ዚፕሎ ባጋር ሰፈከስ ይችላል ቢያስ ስማ እስቲ እየን ወደስ እየን ከዛሬ ጀምሮ ይሄን የሚፈልግ ፈሲ ይችላል። ብዙ አመት ለሶስት አመት ተኩል በውስጥ የነበረው የእግዚአብሔር ፍቅር ወስዶ ባጥያት የቀጣ መንፈስ አሁን አዝሻለሁ። እጅ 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 አስተኝ ሄዷል። ምን ይችላል? እሷን አቁም። ኢየሱስ ያድና። ሃሌሉያ ሃሌሉያ አሜን። አንተ ጆሮ ለጌታ ክብር ስማ። ማየት ይችላልሽ ጆሮ። እይ ተመልከች፣ ወደዚህ ተመልከች፣ ወደዚህ ተመልከች፣ ተመልከች። ስምሽ ማን ነው? ሄሎ ሄሎ፣ ስምሽ ማን ነው? ስምሽ ማን ነው? ስምሽ ማን ነው? አንተ አፍ ለጌታ እግር ሆይ አሁን እንድትቆም አዝሻለሁ። በል በል በራስሻ አንተ አው ማለት ስምሽ ስምሽ ማን ነው? አቤት አቤት ማለት አቤት ማለት አቤት ወደዚህ ይስ አይ ወደዚህ ወደኔ አይ ወደዚህ አይ ወደዚህ ቀጥላለህ። ምን ምን አንዴ ቀጥላለህ ቀጥላለህ። አይ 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 እያቃጠለም በዳም ነው። አይ ችግር የለም። አይ ሳታለ ሳታለ ወአለ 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 ዋን ብሎ ማነገር በጌታ በኢየሱስ ክርስቶስ እችን ብላቴና ለብዙ ወራቶች ሲያሰቃየ ነበር። በአጥንት ውስጥ የተደበቀ ጠብቃል። ከጥፍር እስከ ራስ ድረስ የተቆጣጠረ የክርምትና መንፈስ ልጋትና ሆኒ ከጥፍር እስከ ተለው አራት ላይ አራት ላይ ነው። The name of Jesus. Hello, Alcaustan. I'm sorry.